ሂክማ ክፍል አምስት ጸሐፊ ኢብኑ ኢብራሂም ተራኪ ኢብኑ እስማኤል አንተ በቃ ጎርምሰህ ቀር አይደል አለኝ አባቢ ሁሉንም ሰላም ብዬ ቁጭ እንዳልኩ ምንም ምላሽ ሳልሰጥ ዝም አልኩ ብዙ ጊዜ እንዲህ ሲለኝ ዝም ነው የምለው ሱላቱንም አልሰግድም አልክ አለኝ አሁንም አባቢ አንድ ቀን እሰግዳሉ አልኩ አይደል ለምን ትጨቀጭቀኛለህ ባይሆን የትላንቱን ታሪክ ቀጥልልን አልኩት ለማረሳሳት መጀመሪያ እራት ይበላ አለኝ በቃ አባቢ ሁሌም እንዲሁ ነው መቆጣት ይፈልጋል ነገር ግን ስለሚወደኝ ተወዋል ሳረሳሰውም የረሳ መስሎ ነገሩን ያበርደዋል ማሚም ተስፋ ስለቆረጠች እርግፍ ትታኛለች። አው እኔ ራሴ እስከሚመች በጣም ነኝ ስጓጓ የዋልኩት ቶሎ እንብላና ትነግረናለህ አለኪኔና ያባቢ መልስ ዝም ስታዳምጥ የቆየችው ውሪ ራት ከበላም በኋላ ትኩስ ሻይ እየጠጣን አባቢ ታሪኩን ቀጠረልን እንዳልኳችሁ እናታችሁን ለመጀመሪያ ጊዜ ካየዋት ጀምሮ ልቤ ውስጥ ገባች በቀጣዩ ቀን ምን አለ ቃል ትገዛ በመጣች እያልኩ ስለ ስል አጀሪት ከተፋለች እንደ ተኮሳተረችም አጃክስ ጠኝ አለችኝ ሪ አባቢን አቋርጣ ብቻ ፋሳ እንዳትለኝ ብላ መሳቅ ጀመረች እስኪ በይ ቃጭል አልኳ ተናድጄ ማሚም ተናዳ አባት ኖራ ቆይ እንዴት አባቷ የሚቆላት ስትል ተናገረቻት እንዴ ማሚ ከእኛ በላይ ተመሰጥሽ ታሪኩ ያንቺ አይደል ነወይስ ከአንቺ በፊት ሌላ ግብቶ ነበር አለቻት አሁንም እየሳቀች ሂዚ የልጅ ቡዳ ብላ ጀርባ ላይ አቀመሰቻል ማሚ በሪ ንግግር አፍራ ከያዩ ጉንጮቹ አፍም መሰሉ ሁሌም የማሚ አይን ይገርመኛል ሌላው ቀርቶ እኛ ልጆቿን እንኳን ታፍራለች ለዛ ነው የና አባቢን የፍቅር ታሪክ በውጉት የምሰማው አይን አፋር ከመሆኑ አባቢ እንዴት አድርጎ በፍቅር ሊረሳት እንደቻለ ለማወቅ ለማውቅ አባቢ አንቺ ልጅ ከሆነ አንቺ ልጅ በስራት ከሆነ ከሆነ ማውራቴን አቁማለሁ ሲል አስተነቀቃት እሺ በቃ አላወራም ይሄው ብላፋን በመዳፍ አያዘች አባቤም ተረካውን ቀጠለ እንዳልኳችው ኮሰር እንዳለች አጃክስ ስጠኝ አለችኝ በደርድሪያ ላይ የነበረው አጃክ ሳልቆ ስለነበር ከውስጥ ላወጣ ወደ ጓዳ ገባው ከውስጥ አንድ ካርቶን አምጥሽ እየፈታው እያለ እናታችሁ ለዕቃ መጠቅለያነት የገዛሁት ጋዜጣ ላይ አፍጥጣ ስታነ ባየዋት በውስጤም ግጥም ትወዳለች ማለት ነው አልኩኝ መጽሔቱ ላይ ያለው ጽሑፍ ከታዳሚያን አምድ ውስጥ ከታዳሚያን አምድ ውስጥ ያለን አንድ የጋዜጣ ተሳታፊ ደንበኛ የላከው ግጥም ነበር እንደ ወደደችው ስላወቅ በዛው ጋዜጣ ተቅለዬ ሰጠዋት። ፍላጎቷን ስለተረዳው ደስ አላት አቤት ደስ ሲላት ደስ ስትል ይዛኔ ውበቷ እንዳሁኑ እንዳይመስላችሁ በቃ ስትቆሳተርም ስትስቅም ያምርባታል አሁንማ እድሜ ለእናንተ አስረጃችኋት አላባቢ ወደ ማሚ የፍቅር እየተመለከተ እኛም ስናፈጥባት ማሚ እንዴ ምን ሆናችሁ እንዴ ምን ሆናችኋል ነው እንዴ አለችን እውነትም ግን ቆንጆ ነበረች ቀይና ክብፊቷ ከስስ ቅንድቦቿ ከትላልቅ አይኖቿ ና ከአይኗ ጀምሮ እስከ ከንፈሯ ድረስ ቀጥ ብሎ ከወረዳ አፍንጫዋ ጋር ታዳምረው አይንን ታፈዛለች በወጣትነቷ እንዴት የታምር ነው ስላሰብኩ ልክ እኔ ነበር አይደል የምትመስለው አለችሪ እስካሁን ምንም አልተናገረችም ነበር ሪ እውነቷን ነው በሁሉ ነገሯ ማሚን ነው የምትመስለው እኔ ከቅላትና ከአንዳንድ ነገሮች ውጪ ወደ አባቢ ነው የማልለው አባቢ የጠይም ቆንጆ ነገር ነው አዎ አንቺን ነበር የምትመስለው ግን አንቺ እንደ አታምሪም አላት አባቢ እየሳቀ ሪ እንደ አለች ሰቃልልሽ ነው የኔ ቆንጆ አንቺን ነው የምትመስለው አለና ተረካውን ቀጠለ እናም በዚህ መልኩ እኔና እናታችሁ ደህና ደንበኛ አሁን! መጽሐፍ ከእጇ ተለይቶ ስለማያውቅ ማንበብ እንደምትወድ ተረዳው እኔ አሪፍ አሪፍ ጽሁፍ ያለበትን መጽሔትና ጋዜጣ መርጫ አስቀምጥላትና እቃ ልትገዛኝ ስትመጣ በዛው ጠቅልይ ስጣት እሷም ደስ ብሏት ትሄዳለች አንድ ቀን እጣልነት ልትገዛኝ ስትመጣ አውቄ በልሙት ወረቀት ጠቅለዬ ሰጣው በጣም ቀር እንደተሰኘች ከፊቷ ላይ መረዳት ቻልኩ እንደምታውቁት የናታችሁ ፊት እንደ መስታወት መደበቅ አይችልም እኔም ለማናደድ ፈልጌ ስለነበር በመናደድ ደስ ተሰኘው ምንም ሳትናገር ቃውን ይዛ ይሄደች በነገራችን ላይ እስካሁን ምንም ተናጋገር አናውቅም ትንሽ እንደቆየች የሰጠዋትን ዕጣን መልሳ ይዛ መጣች ምን ለምን ሆነ ስል ጠየቅኳት አይ ሩብ ኪሎ ስኳሩን የተባልኩት አለች እሺ ብዬ ህጣኑን ተቀበልኳትና ስኳሩን በፊስታል ልመዘንላት ስል አይ በጋዜጣ አይንልኝ አለችኝ አነጋገሯ ትእዛዝ ይመስል ነበር ያፈለግ ሺ ብዬ በጋዜጣ ጠቅል የሰጠዋትና ሄደች የመለሰችውን እጣን ወደነበረበት ነበረበት ልመልስ ወረቀቱን ስፈታ ውስጡ ጽሁፍ አገኘውበት ስፈታት ምንም ጽሁፍ እንዳልነበረው ግጠኛ ስለነበርኩ እሷን እዛፈችው አረጋገጡ ትቻኩ ይህ ማነ በብኩት ላታስጨርስ ነገር አጉ አስለምደህ ምን ነገር ነው የዛሬም መንፈግህ የሚል ግጥም ነበር ይጻፈችልኝ በጽሑፉም ቢሆን ለመጀመሪያ ጊዜ ስላናገረችኝ ደስ ተሰኘው ማሚ ግን የምር ስኳር ነበር እንትገጂ ተላክሽው ስልጠየኳት አይ አይደለም እጂ የተባልኩትም ማጣን ነበር ነገር ግን በባዶ ወረቀት ሲጠቀልልኝ እና ሳያዩኝ ጓሮ ገብቼ ሄጣኑን ወደ ዕቃ ገለበጥኩና ወረቀቱ ላይ ግጥሙን ጽፌ እንደገና ጠቅልዬ መለስኩለት ማሚዬ ስኳሩን ይዘች ስትይጂ ቤት ምናሉሽ ስትል ጠየቀች እነሱ ዕጣን መስሏቸው ሲፈሉት ስኳር ሆነ አገኙትና እናቴ አንቺ ልጅ ዕጣን እኮ ነው አምጪ የተባልሽው አለችኝ ዕጣን ነበር እንዲህ አልኳቸው አውቄ ቆይ ከመቼ ጀምሮ ነው ሮብ ኪሮስ ቋር ለዚህ ቤት ተገዝቶ የሚያውቀው ሲል ጠየቀኝ አባቢ በቃ እንደዛ ያላችሁ መሰለኝ መሰለኛ አልኳቸው አንቺሊ ፈሪዞሽ እንዳይሆን አለችኝ እናቴ እኔ ናሪ በአንድ ድምፅ እና ምን አልሻት ስንል ጠየቅናት ምን ላትላለሁ አልያዘኝም ነዋ አለችን ግን አልያዘችም ነበር አለች አትሪ ይዞኛል አለች በማሚን እግር ተገርመን ሁላችንም አፈጠጥ ነበር ምን አላችሁ አሁን ፍቅር ይዞ የነበር የያዘኝ ከአባታችሁ ሳይሆን ከስነ ጽሁፍ ነው አለችና አባብን ጨምሮ ሁላችንም ሳቅንባት። ነባት ረባክሽ ከስነ ጽሁፍ ቢሆን ኖሮ ጋዜጣውን ገሰሽ አታነብብ ነበር ምን አስር ያመላለሰሽ አልኳት ሂድ ባለጌ አለችኝና ለአባቢ አንተነ ከልጅ ፊት የማይወራ ወረ ያወራ ምታዋርደኝ አለችው ልጆች ስለ ወላጆቻቸው ሁሉም ነገር ማወቅ አለባቸው ዝም በሏት እኔ ቀጥላችኋለሁ እና ታሪኩን ይተርክልን ጀምር! እንዳልኳችሁ እናታችሁ ቅሬታዋን በግጥም መልክ ገለጸችልኝ ቅሬታዋ እጠራጥር የነበረውን የሥነ ጽሑፍ ቁሯን አረጋግጠልኝ ለዛውን ገጣሚ መሆኗንም ጭምር በማግስቱ ቦስታ ልትገዛ ስትመጣ ፖስታውን ለቅሬታዋ ምላሽ በጻፍኩበት ልሙት ወረቀት ጠቅልዬ ሰጠዋት ምላሹ ምን የሚል ነበር ስትል ጠየቀች ውሪ ከአንቺ ጋር የሄድም ሳይሰሩ መብላት መክፈል ግድ ይልሻል ጽሑፍ ለማግኘት እቃን ልትገዢ ወደ ሱቅ ስትመጪ ግጥም መያዘሽን ቀድመሽ አረጋግጪ ብዬ ነበር ይጻፍኩላት ከዛ በኋላ ለተወሰኑ ቀናት ወደ ሱቅ ስትላቅ ግጥም ይግጣፊች ታመጣልኛለች እኔም ባዘፋው ራሴ የቀዛፍኳቸው መጣጥፎች ታሪኮችና ወሮች እየጻፍኩ ኩሰታታለሁ ከዚህ በኋላ ግን እቃል ትገዛ ባይሆንም እንኳን ሮጥ ብላ መጣ ትወስድ ጀመር እንዲሁ እኔ ሱቅ ስትመላለስ ያየ ወረኛው የሱቅ ጎረ ቤቴ ብታስነካት ነው በሆነ ባልሆነው አንተ ጋ ያደርካት ሲል ጠየቀኝ በመጣች ቁጥር እየተጨማደደ ፊቷን በካውያ ተኩሼ የላኳት ነዋ ስላሸፍኩበት የአባቢ ቀልድ ቀል ሁላችንን ማሳቅን ተመስጠን ያዳመጥን ስለነበር ይህ መቀኛ ሰዓት በጣም በመግፋቱ በጣም መግፋቱን አላስተዋልንም ድንገት ስልኬን ሳበራ ሰዓቱ አራት ሰዓት ከሩብ ሆኗል በውስጥ ያባቢ ሰዓቱን ሳይ በቀጠለ ሳልጨርስ ሳልጫርስ ልጆች ሰዓቱ ይዳል ሳምንት ከተላጨዋለሁ አሁን ተኙ አለን እሪ እንዴ አባቢ! ገና እስከ ዛሬ ሳምንት እንደብቅ ትላንትን ራሱ እንዴት እንዳደርኩ እኔ ነኝ ማውቀው ስትል ቅሬታዋን አቀረበች እሺ ጠዋት ልቀጥልልና ስል ጠዋትማ ጠዋትማ ከቁርስ በኋላ ኢንተርቪው ከማደርገው ሰው ጋር ቀጠሩ አለብኝ እናንተም እናታችሁን ልብስ በማጠብ ትረራታላችሁ! ከሰዓት ደግሞ እንደተለመደው አያታችሁን ለመዘየር እንሄዳለን አለን የእኛ ቤት ፕሮግራም ሆነው ከጁማ መሸት እና ከቅዳሜ በቀር ቴሌቪዥን ማየትም ሆነ የተጫወትን ማምሸት አይፈቀድልንም ከና ጋር ከትምህርት ቤት ውጭ በሰፊው የምንገናኘው ቅዳሜ ቀን ብቻ ነው እሁድ የቤተሰብ ጥየቃቀን ነው ማታ ከራት በኋላ ደግሞ የጥናት ሰዓት በትምህርት ላይ የሚከታተሉን ያህል በዲን ላይ ቢከታተሉ ኖሮ ይሄኔ ጥምጣም ለባሽ ወጥባ ጥምጣም ለብሼ ወጥባ እያደረኩላችሁ ነበር ሃሃሃሃ ከና ባቢ እንደተለየው ሂክማት ህክማት ዛለች ቃኑ ሙሉ እና እሷን እንዴት ማንበርከክ እንዳለብኝ ሳውታነትን ሳውጠነጥን በሁለም ማምሻውን ግን የና ባቢን ታሪክ አስረስቶ ይነበር መንታ ክፍሌ ገብቼ ፌስቡኬን ከፈትኩ ከሁሉም በፊት የክማን አካውንት ነበር ከፍቻ አየሁት ኦንላይን ላይ የለችም እስክትገባ ድረስ ከሌሎች የተላኩልኝ መልእክቶች መመለስ ጀመርኩ ከላኪዎች ውስጥ ላይላ እንዷ ነበረች ላይላ በቅርብ ጊዜ የተዋወኳት የትምህርት ቤታችን ተማሪ ናት በቃኝ በዬ እስክተዋል ድረስ ጠረኛዋ እሷ ናት ከትላንት ጀምሬ ቅዝቅዝ ስላልኩባት እየተነጫነጨች ነው እኔ እኮ የተሻለ ስለመስተለኝ ነው የቀረብኩ እንዳመልል ትርቀኝ ፈልገህ ነዋችላ ማለት የጀምርከው ብላላከችልኝ አራሊ እንደዛ አይደለም ኔትወርክ እያስቸገነኝ ስለሆነ ነው ብዬ መለስኩላት ልክ ይሄን ጽፌ ወደ ሂክማ አካውንት ስገባ ኦንላይን ላያገኘዋት ሀይ እንዴት ነች ብዬላኩላት አሰላሙ አሌይኩም ወረህመቱ ላሂ ወበረካቱ መለሰችልኝ! እንግዲህ ማጥበቋን መጀመሯ ነው ሊያሰብኩት ለመድረስ ስግሥት ያስፈልጋል ተራራም ቢያስወጣ ልትወጣ ግድ ይላል ስል ለራሴ በውስጤ! ወአሌይኩም ብዬ መለስኩላት! አላህ ስብሓን ሰላምታ በቀረበላችሁ ጊዜ ከእሷ በተሻለ አልያም ቢጤዋን መልሱ ብሏል አለችኝ ኦፍ አሁንስ ሳይበዛችሁ እንዴ ፌስቡክ ነው ወይስ መስጂድ ነው የገባሁት እሺ ወአሌይኩም ሰላም ወራህመቱላ ወበረካቱ ቤት ባይተኙ ኖሮ ድምፄድም ከፍ አድርጌ የመልስልሽ ነበር አልኳት በነዴት እንኳንም ፊት ለፊት ያልኖረች ይህኔ ፊቴን አይታ ደንግጣ ነበር አይደል ስትል ባጭሩ መለሰች አዎ እንዴት ነች ብዬች ነበር ነው ወይስ ደህና አይደለሽም አልሐምዱሊላህ ምን ሆን አለሁ ብለህ ነው የእኔ ነገር ምን ይታወቃል በአንድ ቀን በናፍቆት ሰላም ነስቼሽ ከሆነ ብዬ ነዋ ሃሃሃ ታውባክ አንተ የናፍቀኝ ቀን ድል ያለ ሰደቃ ወጣለሁ አሳይሽ ሰደቃሽን የሰርጋችን ድግስ ካላደረግኩት ሳሊም አይደለሁም የአቡበክር ኢማን የኡመር ጀግንነት የሰላሃዲን አላዩቢ ወኔ ካለህ እንደሚሳካል እርግጠኛ ነኝ አለች ስለ ጠራሻቸው ሰዎች የጠለቀ እውቀት ባይኖረኝም ታላላቅ ሰዎች እንደሚሆኑ እርግጠኛ ነኝ የዚህን ያህል ራሷን መስቀሏ አናደደኝ ታይግን በኋላ ውዳደቅሽ አያምርም ሌላ ታሰብኩና ሀሳቤን ቀይሬ ራሱን እንዴት ነው ምታዩ ባክሽ ስለጠየቋት መስታወት ፊት ፍትኩም ስትል መለሰች ኧረ ማቀለድ ይሄኔ አባቢ ጨጓራ ቢኖርብኝ ቢኖር ቢኖሮ ተቃጥዬ ነበር ቀልዱንም ትጭበታለሽ አልኳት አንድ ሞክራለሁ ይበልጥ ግን ቁም ነገር ያስደስተኛል ለምን እንዲህ አናረግም ስትልጠየቀችኝ ምን እንደሆነ ለማወቅ ጓጉቼ እንዴት ምን ስልጠየቋት ምን እንዲህ ልቤን እንደሰቀለው አላውቅም ብቻ ለማመን ባልፈልግም ውስጤ ውስጥ ግን አንዳች ለውጥ እየተካሄደ እንዳለ ይታወቀኛል ለምን አንመካከርም ማለት እኔ አንድ ምክር ስልክልህ አንተም አንድ ምክር ስልክልኛለህ አለችኝ እኔ የጠበቅኩት ሌላ ነገር ስለነበር ይህን ስትለኝ ትንሽ ተናደድኩ ቢሆንም አደል ስለሆንኩ እንዳረገችኝ መሆን እንዳለብኝ ራሴን ነገርኩትና እሺ እንዳልሽ አልኳቸው ለሰኝነቴን በሚገልጽ መልኩ እሽ ያሳውን ያመጣሁት እኔ ስለሆንኩ እኔ ልጀምር እሺ ይቻላል መከራ አንድ ልጅነት የለሰለሰ መሬት ወጣትነት የአዝመራ ዘመን ሽምግልና ደግሞ ያጨረ ጊዜ መሆኑን አስተውል በሽምግልና የምታጭደው በወጣትነት የዘራኸውን ነውና ዛሬ ለምትዘራው ጥንቃቄ አድርግ የላከችው መልእክት አያቴን አስታወሰኝ የማሚ አባት በየሳምንቱ ሁዶ ድን ዘይሮ በሄድን ቁጥር ሰብስቦ ይመክረናል እኔ ደግሞ ምክር አላልጅኬ ነው ለዛም ነው ከማሚ እናት ከአያቴ ሞት በኋላ ለዚያራ ወደ አያቶች በሄድ የምጠላው ነብሷን የማራትና አያቴ አያቴ ያለች የራሷን የቦት እና ሌሎች አዝናኝ ታሪኮችን ስለምትናግረን እሁድ እስክት ደርስ ትናፍቀን ነበር አሁን ግን የወንዱ አያቴ ምክር እንደሚጠብቀኝ ስለማውቅ እሁድ ሲደርስ ይጨንቀኛል ያህል በቃ ብሎ ይህቺ ሂክማ ተቢ የቀዳሜ ምሽቴን እውድ ይዛለች እንግዲህ ተረኛው ኔ መሆኔ ነው በሰዓቱ አእምሮዬ ውስጥ ምንም አይነት አል አልመጣልህ አለኝ ለነገሩ መች ተመከርኩና ነው ሰው መክረው አያቴ እስከ ዛሬ መክረን ምክሮች ከልቤ አዳምጥ እንዳልነበር አሁን ተገለጸልኝ ይህን ሬ ብትሆን ኖሮ እንደ ሐምሌ ጎርፍ ባጅ ነበር ግራ ተጋብቼ እንዳለው እ ምን ነው ዝም ማልክ ተረኛ አንተ ቆና አንድ ላክልኛ አለችኝ እሺ ትንሽ ጠብቂ እያሰብኩ ነው ስል መለስኩ ላትና ባዶን ጭንቅላቴ መበርበር ጀመርኩ ይቀጥላል ላይክ ሼር ሰብስክራይብ ማድረጉን አይርሱ